يتنياو ما مارا شوا هونو كمنجار هونو سلول كاي ستاقل نبرا يتنياو مولي بيتنياو بوتا هونو سلول كاي ستوه نبرا جو يتنياو قجاميم سلول كاي ستوه نبرا والكاي برساش كنيتر سايولو أباي مادو يودك وطات أمارا والكاي يمان نبرج والكاي أهون اندزي حساسابي بوتا كمونو بفيت هجمن قستم دقمو لبيرو تشاتشن مريد كمستاتو بفيد والكايت يتنبر چين بيلو تقياك يوش دقمو ينسر يارماچو يولكايت يتقدي هزب انقوان اهون باللهونيتا باللفوت سلاسة عمتات ياهولو دولا يوردبت اتوبيا ايناتونم يبه جيمدر سوموهونونم يتناقر يموت يتسدد زاريم مال زاريم الناسي داما ان مرابي توبيا منامن ميبالو كللوش تفاتروال لن نسو يتفك أدوه الجمان قستاي مبت لولك آيتنا لرايا لمن دنا من نفقه سلام تينا استلن ودبيت سبو تشاتشن ديتا اللاتشو بحمر ميديا يتزقاج جمي كرب اللاتشو يحمر يتان نو جمروال البروغرام وازقاج جمع كرب اللاتشو أما هادا غفانين يندا تلمدو يتليا يو فيديو تشنجي اللاتشو مت اتشالو سامونون تكورتي تدر رقباتان دبو تالج والكايت متبال يتقريك للجزايا استرادر ان اتو جيتاتشو ان دبرتسيو ان اتار دسوريدا بالا باسا اللفنو سامنت مجارشالي اردي ساوا تغينتو كتقلاي منيستر دكتر عبي يامرقار ويت ادرگون ده نبر يتاوسال زاويت لي يولقايت گودين ده تنسان ميوراو انا كمنگست بكول يالو اسابي ولقايتن راسوان يچالچ كللي ماترگ اندهونه چمچمتاوچ يسمارلو كذا بالفه دگمو لتگراي كللي ميدياوچ مگلچ يسطوتا تو گيتاچو ردا باهونو هونيتا اهون بالو هونيتا ريفرندم لمادرگ اسچا هونيتاوچ سلليلو ريفرندم የሚታሰብ ነገር አይደለም የሚል መግለጫንም ሰጥቷል። ለዚህ መነሻቸው ደግሞ የፌደራሉ መንግስት እዛ አካባቢ ያለውን ዲሞግራፊ የለወጠ ነው ብዙ ወገኖቻችን ተፈናቅለውብን ነው ያሉት። ስለዚህ በዚህ ሁኔታ ሪፈረንደም ማድረግ የሚቻል አይደለም የሚል አይነት መግለጫ ሰጥቷል። እነዚህ ነገሮች እንደመራቸው ወልቃይት የዚህ ሰሞን ትኩረት መሆኗ አይቀሬ ነው። ኮልቀት ጋር ተያይዞ ምን አይነት ጉዳዮች እናሳሉ ቆየት ያሉ ቪዲዮዎች የዶክተር አበይ ንግግር የኮሎኔል ደመቀ ዘውዱ ንግግር እዛ ወልቃይት ያሉ ሰዎችና ወልቃይት የወልቃይት ማንነት አስመላሽ ኮሚቴ ተብለው የተዋቀሩ ሰዎች ምን ይሉ ነበር ምን አይነት ግብረ መልስ ይሰጣቸው ነበር አሁንስ ወልቃይት እንዴት ባለ ሁኔታ ውስጥ ብትሆን በሰላም ነገሩ መፍታት ይቻላል የሚሉ ጉዳዮች ለማናሳሳት እንዲመቸን ያሰብኳቸው ቪዲዮዎች አሉ እነሱን ቪዲዮዎች ጋብዛችሁና ነዛሬ ሊነሱ የሚገባቸውን ጉዳዮች ያነሳሰን አብረን እንቀጥላለን አብራችሁን ቆዩ እንግዲህ የወልቃይትን ጉዳይ ስናነሳ ብዙ ጊዜ ወደ አምራዎችን የሚመጡ አንድ ሰው አሉ ኮሎኔል ደመቀ ዘውዱ የሚባሉ ኮሎኔል ደመቀ ዘውዱ ከወልቃይት ማንነት አስመላሽ ኮሚቴ ጋር በተያያዘ የህዋት መራሹ መንግስት ወስዶባቸዋል እየተባለ ከሚወራው አንዳንድ ርምጃ ጋር በተያያዘ ወልቃይት ሲባል ባብሮ ጉን ለጉን ይሳቸውን ድምጽ መስማቱ የተለመደ ነው። ኮሎኔል ደመቀ ዘውዱ ስለወልቃይት ምን ብለው ያውቃሉ የሚለውን እንደው ጥቂት ነገር እናስደምጣችሁና እንመለሳለን። እንኳን ወደ ውይታን ሰቲት ሆመራ ከተማ ወደ ወልቃይት ጠገዴ ዞን በሰላም መጣችሁ እንኳን ተገናኘናል። አንዳንዶቹ ፖለቲኮኞችን ባይጅ ትልቁን ያማራ አከባቢ رست هافت حزب اسركوا سيابقوا ولقايت ميبالوكو عندي تنش مندر قنات مندنو بيوبوتا متچقچقو يالو لشواوچ لوجامیوچ لولو ولليوچ سيناغورو نبرو گوندريوچ بابزانيو منالباچ اكاوي لياقوت سلميچلو غزاتاچوم سلنبره ሊያውቁት ይችሉ ይሆናል ብዙዎቻቸው ክፍለ ሀገሮች ግን ይሄን አካባቢ ኡነታውን በተለይ ወጣቶች የምታውቁት አልነበረም ነገር ግን የትኛው ማማራ ሽዋ ሆኖ ከመንጃር ሆኖ ስለወልቃይት ሲታገል ነበር የትኛው ሞለዬ በየትኛው ቦታ ሆኖ ስለወልቃይት ሲጮህ ነበራጁ የትኛው ጎጃሜም ስለወልቃይት ሲጮህ ነበር ወልቃይት ብረሳሽ ቀኝ ተር ሳይብሎ አባይ ማዶ የወደቀ ወጣት አማራ አለ እንግዲህ እንደሰማችሁት ኮሎኔል ደመቀ ዘውዱ የወልቃይት ጉዳይ ሲነሳ ቀደም እንዳልነው ስማቸው አብሮም ይነሳ ሰው ናቸው
عندي هنا يتلم مدن قرن برا يولك أيش قطعين يا جندر بتشي مدرك عندنا تنكسر قاسي على كم بيل من نساتنا وهنا من لاشي ساتو ينا بروت كنا للدمك قطعي جندر بتشي رلم يقول جامم يشوام يقولهم قطعينه يقولوا ما مرا قطعينه عندهم ولك أي ولك أي تبرسهاش أني ترساني يلا يموتا كباي معروف مدرزاي موتا بزوت أتعلى يالو بزون يقدر سيطر جونيسا ما ناتشو በነገራችን ላይ ይሄ እንደምታዩት ይሄ ቪዲዮ የተላለፈው በአሚኮ ላይ ነው የአማራ ሚዲያ ኮርፖሬሽን ማለት ነው ስለዚህ በአማራ ክልል መንግስትም ደረጃ ወልቃይት ያማራ ነው የሚላቋም እንዳለ ነው ምንረዳው አንዳንድ ብዙ ሀሜቶችን እንሰማለን እኔ አሁን አማራ ክልል ወልቃይት የኔናት ይበል ትግራይ ክልል አይ የኔናት ይበል የሚላቋም ይዤ ከሁለት አንዱ እንደግፍ አይነት አይደለም የኔ አቋም ምን እንደሆነ ወደ በኋላ ላይ ነግራችኋለሁ ግን የአማራ ክልል ወልቃይትን አሳልፎ ሰጥቷል አይነት እና ወልቃይትን አይፈልገተም አይነት ሁኔታዎች ይወሩ ነበር እንደነዚህ አይነት ወልቃይት ያማራ ነው የሚል በጣም ጠንካራ መልእክቶችን ግን በአማራ ሚዲያ ኮርፖሬሽን ጭምር ሲተላለፍ ነው ምንና ያለው እንደምታዩት ይሄ የኮሎኔል ደመቀ ንግግር የተላለፈው በአሚኮ ላይ ነው አሚኮን ደግሞ የሚያስተዳድረው የአማራ ክልል መንግስት እንደሆነ ይታወቃል ስለዚህ እሱ በሚያስተዳድረው የሱ አንደበት በሆነ ሚዲያ በኩል እንዲህ አይነት ድምጾች ተላልፈዋል ማለት ወልቃይት ያማራ ናቸው የሚል አቋም አለው ብሎ ለማለት አንድ መነሻው ነው የሚሆነው ስለዚህ በክልል መንግስት ደረጃ ወልቃይት ራያ የሚባሉ አካባቢዎች ያማራ ናቸው የሚል መረዳት አለ ማለት ነው ምናልባት የአካሄድ ጉዳዩን የመፍታት አካሄድ ጉዳዮች ሊለያዩ ይችላሉ ለምሳሌ ኖ በኃይል ነው መውሰድ ያለብን በኃይል ነው ተወሰደብን የሚል አካል ሊኖር ይችላል በየለም በህገ መንግስቱ ነው ደግሞ ይሄን ነገር መፍታት ያለብን የሚል አካል ሊኖር ይችላል ስለዚህ የክልሉ መንግስት አይሄንን ጉዳይ በንግግር በውይይትና በህገ መንግስታዊ አግባብ መፍታት አለብን የሚል አቋም ይዞ ሊሆን ይችላል እንጂ ወልቃይትና ራያ በቃ ከእንግዲህ በኋላ ያማራ አይደሉም የሚል መረዳት ውስጥ ገብቶ እንዳልሆነ የሚያሳይን ምሳሌ ነው ይሄን የመሰለ ጠንካራ ንግግር ወልቃይት በረሳሽ ቀኝ የተረሳኝ የሚል መልእክት ተላልፈበትን ጠንካራ ንግግር በሚዲያው ማስተላለፍ ማለት ሐሳቡን ይገዛዋል ማለት ነው ስለዚህ ወልቃይት የአማራ ነች አይደለችም የሚለው ክርክር ውስጥ የራሱ አቋም አለው ማለት ነው የትግራይ ክልል በክልል ደረጃ ማለት የአማራ ክልል በክልል ደረጃ የትግራይ ክልልም ደግሞ በጣም ግልጽ ነው እንዶም እነዛ ያንን ቦታ ምዕራብ ትግራይ ብሎ ነው ሁላ የሚጠራው ወልቃይት ብሎ ሲጠራው አንሰማም ምዕራብ ትግራይ ብሎ ነው የሚጠራው እና ደግሞ እዛ አካባቢ ያሉ ወገኖቼ ተፈናቅለውብኛል የሚል ተደጋጋሚ ጥያቄ እንደሚያነሳ ይታወቃል አሁንም የጊዜ መስተዳደሩ ፕሬዝዳንት ሁኔታቶ ጌታቸው ረዳ ምዕራብ ትግራይ ላይ የነበሩ ሰዎች ተፈናቅለዋል ወደ ቦታቸው አልተመለሱም የፌደራል መንግስቱም እዛ አካባቢ ሰዎችን ያሳፈረ ነው የሚል ትችት ያቀርባሉ በፌደራል መንግስቱ ላይ በዚህ መነሻነት አሁን ከሁለት ቀን እንደዚህ በፊት የሰጡት መግለጫ ነው በዚህ መነሻነት ዛካባቢ ትክክለኛው የህዝብ ስብጥር ስለሌለ ህዝብ ወሳኔ ማድረግ ይቸግረናል የሚል ቃል የሚል ንግግር ነው ያደረጉት መግለጫ ነው የሰጡት ቦታውንም ሲጠሩት ምዕራብ ትግራይ ብለው ነው ስለዚህ ወልቃይትን የትግራይ አካል አድርገው ነው የሚጠሩት ማለት ነው ስለዚህ ከዚህ ተክላላ ሁኔታ ምን እንረዳው ምንድነው ወልቃይትን የኔናት የኔናት የሚሉ ሁለት ክልሎች አሉ ይሄ ማንንም ሰው ዲኒያል ያደረገው የሚችለው ነገር አይመስለኝም ከሁለት አንዱ ክልሎች ዲኒያ ያደረገውት ቢሆን አይ የከሌ ነው ብሎ ለነ ዶክተር አብይም ለመፈረድ ይቀላቸው ነበር በቃ የከሌ ውሰዱ አይነት ለማለት ነገር ግን ጉዳዩ በዚህ ሁኔታ ላይ ያለ አይደለም ሁለቱም ክልሎች ቦታዎቹን ይፈልጓቸዋል ከዛ ውጪ ወልቃይቴዎቹ ስራሳቸው ምንድነው የሚሉት እዛ አካባቢ ያሉት ሰዎች ማንነት አስመላሽ ኮሚቴ ተብሎ የተቋቋሙት ሰዎችስ ምንድነው የሚሉት ጥያቄዎችን ሲያቀርቡ ከዚህ በፊት ህዋት መራሽ በነበረው መንግስት ምን አይነት ሁኔታ ደረሰባቸው የሚሉ ነገሮችን መልስ ብሎ ማየት ትንሽ አስፈልጊ ነው የሚሆነው ያንን የሚዳስስ አንድ ቪዲዮ ደግሞ ለጋብዛችሁ ከ2007 ታንሳስ ወር ጀምሮ ሰነዶቹ በየቢሮው ገብተዋል ሳውዲ ወታቹ ተቀብለውታል የዚህ መልስ ይሰጣል ተብሎ 2008 መጋቢት 27 ቀን የተሰጠን ከፌደሬሽን የተጻፈልን ደብዳቤ አለ ለትግራይ ክልል የወልቃይት ተገደይ ጉዳይ የማንነት ጥያቄ ጉዳይ መልስ ይሰጥበት ተብሎ ወደዛ ተመልሶ በፌደሬሽን ህገ መንግስቱ መሰረት ምንድነው የሚለው ከሁለት አመት በኋላ ፌደሬሽን ገብቶ እንደሚጠይቅ ይታወቃል ሆኖም ግን በእነዚህ አመታት መካከል 2008 ሐምሌ 5 ቀን በዚህ ጥያቄ ውስጥ ያለን ሰዎች በአማራ ክልል ውስጥ በዞናችን ውስጥ
እያለን በር ተሰብሮ ሌላም ችግር ተፈጥሮ እናንተ የምታውቁት ክስተቶች ተከስተዋል። አሁንም ወንድማችን ኮሎኔል ደመቀ ወደዚህ ይዘን እንዳንመጣ የህዝቡ ፍላጎትም የሰብሰባው ሂደትም ብዙ ነገሮች ሊፈጠር ስለሚችል እኛ ብቻ ነን እኔና አቶ ጌታቸው አደመ አቶ ተሻገሩ ደምቀል አቶ ወራታው አዛናውና ሌሎችም አሉ ይመጡ። በዚህ ጉዳይ አሁን እኛ የምናሳውቀው ነገር ምንድነው? የተመለሰልን መልስ የመታሰር የመታፈን የመደብደብ የመገደል ነው። እንግዲህ እንደሰማችሁት ነው አሁን እኚህ ሰው ከማንነት አስመላሽ ኮሚቴ ምናምን ከሚባል ውስጥ የወልቃይት ነው እሱን ለማስመለስ የተቋቋመ ኮሚቴ አባል ናቸው እና ለፌዴሬሽን ምክር ቤት እኛ ማንነታችን አማራ ነው አሁን ግን ተጠቃለን ያለ ነው በትግራይ ክልል ውስጥ ነው ስለዚህ እየተካከለልን የሚል ጥያቄ እንዳቀረቡ በህጉ መሰረት ደግሞ ከሁለት አመት በኋላ ምላሽ እንደሚሰጣቸው አይነት ብዙ የህግ ፕሮሲጀሮች ላይ እንዳሳለፉ ነው የሚናገሩት ግን የተሰጣቸው ምላሽ ህጉ ሚለው እንዳልሆነ ይልቅስ መደብደብ መዋከብ ኢቭን መገደልም ደረጃ ድረስ የደረሰ ርምጃ እንደተወሰደባቸው ነው የሚናገሩት በነገራችን ላይ ይሄንን የተናገሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ፊት ለፊት ነው ጠቅላይ ሚኒስትሩ ዛካው ያሉ ሰዎችን ሰብስበው በሚያነጋግሩበት ጊዜ ዛው ከልሉ ቦታው ድረስ ሄደው በሚያነጋግሩበት ጊዜ ያነሱላቸው ጥያቄ ነው በጠቅላይ ሚኒስትሩ ፊት ከርሶ ነው መልስ ምንፈልገው መፍትሄ ምንፈልገው እስኪ ወረድ ብለው ያለውን ችግር ይዩት የሚል ጥያቄ ባነሱበት ወቅት ነው ይሄንን የተናገሩት ምናልባት የሁሉም የወልቃይት ሰው ድምጹ ይሄ ነው ወይ ይሄ ነው ለማለት እና ጄነራላይዝ ለማድረግ ቢቸግርም ግን እዛ ወልቃይት ውስጥ እንዲህ አይነት ድምጾች ደግሞ ይሰማሉ እኛ አማራ ነን የሚሉ ድምጾች አኛ ትግራይ ነን የሚሉ ድምጾች የሉም ወይ ሊኖሩ ይችላሉ ያንን በመንደነው መለየት ምን እንችልው በህዝብ ውሳኔ ህዝብ ውሳኔ ይደረግ ወይ ሁለቱም ክልሎች የሚፈልጉት አይመስለኝም ቀደም እንዳልነው አቶ ጌታቸው ረዳ ሰዎችአችን ተፈናቅለዋል ስለዚህ እዛ አካባቢ ያለው የህዝብ ስብጥር እኛን የሚጎዳ ነው ስለዚህ ሪፈረንደም ይታሰብ አይደለም የአማራ ክልል አካባቢ ያሉ ደግሞ ፖለቲከኞች የሚሉት ይሄ ነገር በህዝብ ውሳኔ የሚፈታ አይደለም ለምን ሲባል መሬቶች የተወሰዱት በፖለቲካዊ ውሳኔ ነው ህገ መንግስቱ ከመጽደቁም በፊት ነው በጉልበት ነው የተወሰዱት ስለዚህ የሚፈልጉት ፖለቲካዊ ውሳኔ ነው እንጂ ሪፈረንደም አይደለም ሪፈረንደም ቢደረግ አርቲፊሻል በሆነ እንቅስቃሴ ከሌላ የትግራይ ክልል አካባቢ መተው እዚህ የሰፈሩ ትግራዮች አሉ ስለዚህ ባያዝ ያደርጉታል ድምጹን ሪፈረንደም ለማድረግ አስቻይ ሁኔታ የለም የሚል አቋም አለ በሁለቱም ክልሎች በኩል ህዝብ ውሳኔ እንዲደረግ አይፈልጉም እንደ አይነት እንቅስቃሴዎች ለምን በዚህ መጠን ገነው ታዩ ለምን በዚህ መጠን የውዝግብ መነሻ ሆኖ የሚል ጥያቄ ከተነሳ የኔ መረዳት ፖለቲካችን በሄር ላይ ፖለቲካችን መሬት ላይ ስለተመሰረተ ነው የሚል መረዳት ነው ያለኝ ፖለቲካችን የብሔር መሰረት እንዳለው ሁላችንም እናቃለን የብሔር መሰረት ያዘ ፖለቲካ ላይ ደግሞ ይሄ መሬት ያንተ ነው የሚል ህገ መንግስታዊ ድንጋጌ ሲጨመርበት ጉዳዩ በጣም ነው የሚጦዘው መጀመሪያ ይሄ ህገ መንግስት ሳይኖር ብሔሮቻችን መሬት ሳይኖራቸው መሬት የሆነ ሰው የግለሰብ ንብረት ሆኖ ይያለ እንጂ የሆነ ብሔር የሆነ ማንነት መሬት ሳይኖረው ይያለኮ እነዚህ ሁለት አካባቢዎች ማለት ወልቃይት የምታዋስናቸው ሁለት አካባቢዎች በሰላም ይኖሩ ነበር ምናልባት የእለት ግጭቶች ሊኖሩ ይችላሉ ያርሶ አደሮች ግጭቶች የግጦሽ መሬት ግጭቶች ምናምን ሊኖሩ ይችላሉ ከምንድነው ወደኔ ገብታ አረስክ አይውዳንተ ገብቻ ላረስኩም የሚል የሁለት አርሶ አደሮች ግጭቶች ሊኖሩ ይችላሉ እነዚህ በግለሰብ ደረጃ ያሉ ማለት ነው ነገር ግን ህገ መንግስት ወጥቶ ከዚህ ምላሽ መሬቱ የትግራይ ነው ከዚህ ምላሽ መሬቱ ያማራ ነው የተባለ ቀን ግን ወልቃይት የኔናት የሚል ጥያቄ አብሮ ተወለደ ምክንያቱም ትግራይ የሚባል ብሔር መሬት ኖሮ አማራ የሚባል ብሔር መሬት ኖሮ ከዛ በፊት መሬት ያማራ መሬት የትግራይ ሳይሆን መሬት ያሃጎስ መሬት ዳምጠው ነበር አማራ ክልል አሁን አማራ ክልል በመንለው ቦታ ውስጥ ይኖር የነበረ ዳምጠው የሚባል ሰውዬ መሬት ነበረው የሚያርሰው መሬት ነበረው በኋላ ህገ መንግስቱ ሲጸድቅ ግን መሬቱ የዳምጠው መሆኑ ቀርቶ ያማራ ሆነ ስለዚህ ብሔሮች መሬት ተሰጣቸው ብሔሮች መሬት ሲሰጣቸው የይገባኛል ጥያቄው ከሁለት አርሶ አደሮች ከፍ አለ ወደ ሁለት ክልሎች ሁለት አርሶ አደሮችና ሁለት ክልሎች ሲጣሉ ደግሞ
ያለው ተኩሳት ቀላል አይደለም በጣም ከፍ ይያለ ነው የሚሄደው ሁለት አርሶ አደሮች ቢጣሉ አካባቢው ላይ ያለ ሽማግሌ ሊዳኛቸው ይችላል ከሽማግሌዎቹ ከፍ ካለ የፖሊስ ጉዳይ ነው የሚሆነው በጣም ከተካረረ ፍርድ ቤት ሄደው በቃ አንተምተው ከመባባል ካለፉ ፍርድ ቤት ሄደው የዚህ ሰውዬ ንብረት ነው ከዚህ ምላሽ እንዳደረሰበት እንዳታርስ የሚል ውሳኔ ሊፈታው ይችል ነበር አሁን ግን ጉዳዩ ከሁለት አርሶ አደሮች አልፏል ከዳምጦና ከሃጎስ አልፎ የትግራይና ያማራ ክልል ሆኗል ይሄንን ያደረገው ኦቨርናይት ጉዳዩ የለወጠው ገመንግስቱ ነው ገመንግስቱ ለብሔሮች መሬት ሰጠ ፖለቲካችን ብሔር ላይ ተመሰረተ ብሔሮቻችን መሬት ኖራቸው ስለዚህ መሬት የኢትዮጵያን ፖለቲካ የሚዘውር ትልቅ ኤሌመንት ሆነ ማለት ነው ይሄኑ በቃ ያለው ትልቁ ጉዳይ ማለት ነው ወልቃይት የምትባለው ቦታ በዚህ መጠራን ገብጋቢ የሆነችው በዚህ ምክንያት ነው ሁለቱም ክልሎች የኔናት ለማለት ያነሳሳቸው በጣም ብዙ የሰለጥ ምርት ምናምን የሚመረትባት አካባቢ እንደሆነች ብዙ ይወራል በለም የሆነ መሬት እንደሆነ ብዙ ይወራል ከዛ አንጻር ጥቅሙን ይፈልጉታል ግን ሁለቱ ክልሎች ያንድ ሀገር ሁለት ክልሎች እንደመሆናቸው መጠን ወደ ትግራይም ቢሄድ ወደ አማራም ቢሄድ ያው የኢትዮጵያ አካል ነው ብለው ያንድ ሀገር አካል ነው ብለው እንዳይቀመጡ ያስገደዳቸው መገንጠልን የሚደግፍ ህገ መንግስት መገንጠል የሚባል መብት የሚሰጥ ህገ መንግስት ለብሔሮች መሬት ስለሰጠ ነው ወልቃይት እሺ ትግራይ የኢትዮጵያ ናትና ወልቃይት የትግራይ ብትሆን ያው የኢትዮጵያ ነው በሚል መረዳት አማራ ክልል ቢሸነፍ በዛኛው በኩል ደግሞ አማራ ክልል የኢትዮጵያ ነው ወልቃይት የአማራ ቢሆን ያው የኢትዮጵያ ነው እኛም ኢትዮጵያውያንን በሚል መረዳት ትግራይ ክልል ቢሸነፍ ነገ ጧት አንቀጽ 39ን ጠቅሰው ወልቃይትን ይዘው ይገነጥላሉ የሚል ስጋት ደግሞ አላቸው በሌላ በኩል ስለዚህ ቦታ ይወሰድብናል የሚል ፍርሃት ስጋት ስላለባቸው በዚህ መጠን ወልቃይት የኔናት የሚል ጭቅጭቅ ውስጥ ቢገቡ አይገርም ለመሆኑ ወልቃይት የማን ነበረች ወልቃይት አሁን እንደዚህ አሳሳቢ ቦታ ከመሆኗ በፊት ህገ መንግስቱም ደግሞ ለብሔሮቻችን መሬት ከመስጠቱ በፊት ወልቃይት የት ነበረች የሚሉ ጥያቄዎች ደግሞ ይነሳሉ ከዚህ አንጻር የቀድሞ የህወሓት ታጋዮች እውነቱን ተናግረዋል ብሎ ኢቲቪ ከአመታት በፊት ያስተላለፈው አንድ ፕሮግራም አለ ወልቃይት ከጎንደር ነው ተቆርሳ የተወሰደችው የሚል በማፕ የሚያሳዩበት የሆነ ፕሮግራም አስተላልፎ ነበር ምናልባት አምኖበት ነው ወይ ደግሞ ከህወሓት ጋር ጦርነት ውስጥ ሲገባ ይሄን ነገር አወጣ ወይ የሚሉ ከጀርባም ይነሱ ጉዳዮች ይኖራሉ ግን ወደር ደምጣላንም ይሄ ፕሮግራም በኢቲቪ ተላልፎ ነበር የቱ ካላችሁኝ አሁን መጋበዛችሁ ቪዲዮ ነው ይሄንን ለማስፈጸምም የራሱን ካርታ አዘጋጅቶ እንደነበርም ነባር ታጋዮቹ ከ30 አመታት በፊት አጋልጠዋል አሁን ሼድድ የሆኑ ፓርቲዎችን ብናይ ለምሳሌ ይሄንን እንዲህ ያለውን ቦታ ከጎንደር ተቆርሶ ከሱዳን ጋራ እንደሚያዋስን ሆኖ ወደ ትግራይ የገባ ካርታ ነው የጎንደር ክልል ሀገር የመሬት ክልል ነው ይሄንን ያየን እንደሆነ ደግሞ እንዲህ ሆነ ደግሞ ከሰሜን ወሎ ተቆርሶ ሰቆጣን ሐሸንጌን አላማጣን ቆቦንና ሌሎችን ቦታዎች ይዞ ለትግራይ የተሰጠ አዲስ በካርታ ነዳፊዎች በትግራይ ካርታ ነዳፊዎች የተሰጠ ነው እዚህ ጎንደር ላይ ያልተቆስኩት ማዕድረመጽ ወልቃይት መሰንፈያ የሚባለው ማዕዳርቃይ ምን ይሁሉ ደግሞ ያው ከጎንደር የተሰጠናቸው እዚህ ደግሞ ነዳሎል አለ ናሳል የሚባል ብዙ ቦታዎች እዚህ ደግሞ የአሰብ እንትኖች የነበሩት ደግሞ አሁን ይሄ አንድ ልጅ ተነስቶ ዶሮ ሊስል ይችላል ወይም ጭራቅ እንደፈለገው ግን ያ ጭራቅ ላይሆን ይችላል እና ይሄ ነው ይሄ እንግዲህ ማን ነው የሚቀበለው ይሄ ካርታ በእውነቱ አንድ ምጽፈው ጽሁፍ አለ ማዘጋጀው ስነ ጽሁፍ በዛ ላይ የማቀርበው ካርታ ነው ድሮ ካርታ እና አሁን ማሌሊት ህወሓት ማሌሊት ያነሳው ካርታ ነው ህዝቡ የሚለውን እናያለን እንግዲህ እና ይሄ ነው ሁለተኛ ነገር ደግሞ በግጭት ውስጥ ይገባሉ የሚለው ምንድነው በሐሳብ ቅራኔ ውስጥ ወይስ በፖለቲካ ጉዳይ ውስጥ ከፍተኛ ችግር የሚያስከትለው ኮንትራዲክሽን ቅራኔ ዛሬ የሚለው እና ነገ የሚለው የተቃረነ እንደሆነ ወይ እውነት የለውም ወይ ታሪክ የለውም አንድ መሰረታዊ የሆነ ጉዳይ ነው ይሄ ነው እነዚህ ሰዎች እዚህ ሰሜን ጎንደር ውስጥ የነበረው መሬት ተቆርሶ ለትግራይ ውስጥ ከተጨመረው በኋላ እና እዚህ ወሎ ውስጥ ካሉ ሰዎች በሙሉ አማርኛ ተናጋሪ ናቸው አማርኛ የሚናገሩ ናቸው እንግዲህ እንዳያችሁት በ1982 አካባቢ በኢትዮጵያ ቴሌቪዥን የተላለፈ ፕሮግራም ነው ይሄ 1982 ማለት ህወሓት መራሹ መንግስት የነበረበት እና ከአማራ ክልል መሬት ተቆርሶ ወደ ትግራይ ተሰጥቷል ብሎ ለመናገር በዚህ መጠን የሚደፈርበት አልነበረ
ግን ይሄንን ሁሉ አልፈው በ1982 ዓመተ ምህረት በኢትዮጵያ ቴሌቪዥን ይሄ ፕሮግራም ተላልፏል። እነራያና ነውልቃይት እነዚህ ሼድ የተደረጉት ቦታዎች ማለት ነው። በዘንግ እንደሚጠቁሙት ተናጋሪው ተቆርሰው ለትግራይ ክልል ተሰጥተዋል የሚል ካርታ ነው ያሳዩ ያሉት። በ1982 መተላለፉን አይደለም አሁን ማስተዋል ያለብን። እንደምታዩት ይሄ ከስር ያለው የኢቲቪ ሎጎ አሁን የቅርብ ጊዜ ሎጎ ነው። ስለዚህ ይህንን ነገር ከኋላ ከ1982 አርካይቭ ከአርካይቭ ውስጥ ጎትቶ አምጥቶ ማስተላለፍ ለምን አስፈለገው የሚል ጥያቄ መነሳቱ አይቀርም። ስለ ኢቲቪ ይሄ በጣም ግልጽ ነው። የሰሜኑ ጦርነት ስለነበረ ህዋቶችን ባንድም በሌላ ምክንያት በፕሮፓጋንዳ መብለጥ ስለሚገባ የተደረገ ነገር ሊሆን ይችላል። ጉዳዩ ግን ዋናው ጉዳዩ ግን እሱ አይደለም። እንደነዚህ አይነት መሬቶች ከትግራይ ተወስደው ከአማራ ተወስደው ለትግራይ ተሰጥቷል የሚሉ የቀድሞ የህዋት ታጋዮችም አሉ ማለት ነው። እነዚህ ብቻ አይደሉም። አሁን የምንድነው የአንድ የትግራይ ፓርቲ አለ ስሙን ዘንግቸው ነው እነ አረጋዊ በህሬ የሚመሩት እነ ዶክተር አረጋዊ በህሬ የሚመሩት እዛ ውስጥ የሚሳተፉ ሰዎች ሁሉ እንደ አይነት መረዳት እንደነበራቸው ነው የሚነገረው። የህዋት ነባር ታጋዮች ይህንን ነገር አይክዱትም። ከአማራ ክልል የተቆረሰ መሬት አለ ለትግራይ ክልል የተሰጠ፣ ከአማራ ክልል ተቆርሶ ለትግራይ ክልል ተሰጥቷል የሚል መረዳት መፈጠሩ በራሱ ነው ይገርመኛል። ምክንያቱም እነዚህ መሬቶች ተቆርሰው ሲወሰዱ አማራ የሚባል ክልል አልነበረም፣ ትግራይ የሚባል ክልል አልነበረም። በኋላ ክልል ሊፈጥሩ እንደሚችሉ ስላሰቡ እነዚህን ቦታዎች ወደዚህ አካለሉ የሚል መረዳት ካልሆነ በስተቀረ ይሄ የሚባል ክልል ይሄ የሚባል ክልል የሚባል አልነበረም። የኢትዮጵያ ጠቅላይ ግዛቶች ነበሩ። በንጉሱና በደርግ ጊዜ የሚባሉ እንደነበረው ክፍለ ሀገር ጠቅላይ ግዛት የሚባሉ ነበሩ። አማራ ክልል፣ ትግራይ ክልል፣ ኦሮሞ ክልል፣ ደቡብ ክልል የሚባሉ አልነበሩም። እና ከአማራ ክልል ተቆርሶ ለትግራይ ተሰጠ የሚለው አሁን በህገ መንግስቱ ምክንያት ፍሬም ያደረግነው ጉዳይ ነው። እንደዛ መባሉ ይገርመኛል ማለት ነው። የሆነ ሆኖ ግን እነዚህ ቦታዎች ከዚህ ክልል ተቆርሶ ወደዚህ ክልል ሄዷል ሲባል የማን ነበሩ? የአማራ ክልል ካልነበሩ የትግራይ ክልል ካልነበሩ ምን ነበረ መጠሪያቸው የሚል ጥያቄ ደግሞ መነሳቱ አይቀርም። በዚህ ጉዳይ ላይ አንድ ወቅት ጠቅላይ ሚኒስትር አብይ አህመድ እንዲህ ብለው ነበር። እሱን ቪዲዮ ልጋብዛችሁ። አይታችሁ ይሆናል። የአርማጮ የወልቃይት የጠቀዴ ህዝብ እንኳን አሁን ባለው ሁኔታ ባለፉት 30 ዓመታት ያ ሁሉ ዱላ የወረደበት ኢትዮጵያዊነቱንም የበጌም ድርሶ መሆኑንም እየተናገረ እየሞተ እየተሰደደ ዛሬም አለ። ዛሬም ሸብረክ ያለ አከባቢ አይደለም፣ በትንሹም የሚል አከባቢ አይደለም። ይሄ ነገር ለኛ ፖለቲካ ሊሆን ይችላል፣ ለኛ ቁማር ሊሆን ይችላል። ነገር ግን ለልጆቻችን ምን እያልናቸው ነው? አትችልም አንተ ከሌላ ቦታ ጸብ ሲፈጠር ፍራ እያልን ያለ ነው የሚለውን ቆም ብሎ ማሰብ ያስፈልጋል። ጠቅላይ ሚኒስትሩ ይህንን የተናገሩት ከህወሓት ጋር የነበረው ጦርነት መሀል ላይ የሆነ ጊዜ እሳቸውም የህልውና ዘመቻ እንደዚህ ምናምን ብለው ህወሓትን ወደመጣበት ከመለሱት በኋላ ከሚዲያ ሰዎች ጋር ያደረጉት የእውቅና መስጠት ዝግጅት ነበረ። ለሚዲያ ሰዎች ነው ይህንን እየተናገሩ ያሉት። ስለ ናሬሽን ነው የሚያወሩት። አንተ አትችልም አይነት ናሬሽን እየፈጠርን እንዳይሆን ሚዲያዎች የምትዘግቡትን አዘጋገብ አስተካክሉ የሚል ምክር ሀሳብ እየለገሱ ነው። በመሀል ግን ምን አሉ ጠቅላይ ሚኒስትሩ? ወልቃይት አሁንም ድረስ ኢትዮጵያዊነቱን የበጌም ድር ሰውነቱንም አልካደም የሚል ቃል ተጠቀሙ። በጌም ድር ምንድን ነው? በጌም ድር የማን ነው? በጌም ድር አሁን አማራ ክልል ውስጥ አለ የሚባል ቦታ ጎንደር ነው። በአጠቃላይ በጌም ድር ማለት ጎንደር ነው። ስለዚህ ወልቃይት የበጌም ድር ነው ካሉ ጠቅላይ ሚኒስትሩ ወልቃይት የጎንደር ነው፣ ወልቃይት የአማራ ነው እያሉ ነው ማለት ነው። ችግሩ ግን ይሄ አይደለም። እሳቸው ይህንን አሉ ተብሎ ምናልባት በወቅቱ ብዙ ነገር ተብሎ ሊሆን ይችላል፣ ግን የሚጸድቅ ነገር አይደለም። ጠቅላይ ሚኒስትሩ ተነስተው ወልቃይት የበጌም ድር ነው ስላሉ በቃ አማራ ክልል ይወስዷል ማለት አይደለም። ከዛ በኋላም ጠቅላይ ሚኒስትሩ ራሳቸው ከዚህ ንግግራቸው ጋር የሚጣረስ ንግግርም አድርገውም ያውቃሉ። ስለ ወልቃይት በተደጋጋሚ ነው የሚጠየቁት፣ እሳቸውን በተደጋጋሚ ነው የሚመልሱት። እንደው ትንሽ አጠይመው የሚናገሩባቸው ጊዜዎችም ደግሞ ነበሩ። የተወሰኑትን እስኪ ልጋብዛችሁ። አሁን የምጋብዛችሁ ቪዲዮ ተመልካቾች፣ ቅድም አንድ እየተገደልን ነው አይነት መግለጫ ሲሰጡ ነበሩ። አንድ ሰው ስንገደል ነበረ እኛ ያቀረብነው አቤቱታ ከሁለት ዓመት በኋላ ተብለን በህግ አግባብ አካሄድ ስንሄድ የተሰጠን ምላሽ መገደል፣ መዘረፍ፣ መደብደብ ነው ሲሉ የነበሩት ሰው ጠቅላይ ሚኒስትር አብይ አህመድ ፊት ለፊት የተናገሩት ነው ያልኳችሁ ቪዲዮ እዛ
سبسابة علي يتناقرد من تقلعي ميسترو سلوى الكايت اندينا بريالوت يولكايت يماندن دياكي قبداي يكماند يماندن دياكي قبداي بي يبوتا ويكم دال دياكي هبقنا هقمان قسم تكترو بيتشاني فتا بسبسابة بسبسابة بأواجب بأنت ماري نقرم بميمالس قبداي ኢህአዴግ ገምግሞ እንዳስቀመጠው ህገ መንግስቱን ተከትሎ ምላሽ እንዲያገኝ ይደረጋል። እንግዲህ እንደሰማችሁት እዚህ መድረክ ላይ ጠቅላይ ሚኒስትሩ የተናገሩት ምንድነው? ህገ መንግስታዊ መንገድ ተከትሎ ይፈታል። አንድ መሪ ስለተናገረም ይሁን ጉዳይ አይደለም። ሶ እሳቸው መሪ ስለሆኑ ብቻ ህግ አፍረሰው ወልቃይት የከሌ ነው ወልቃይት የከሌ ነው አይሉም ማለት ነው በዚህ ሳቤ መሰረት። ወልቃይት የበገምድር ነው ያሉበትን ንግግር ደግሞ ቀደም ሲል አስደምጠናችኋል። ምናልባት ያ አይነት መረዳት ይኖራቸው ይሆናል። ወልቃይት ያማራ ነው የሚል መረዳት ሊኖራቸው ይችላል። ግን ይሄ መረዳት ስላላቸው ብቻ ወልቃይትን አንስተው ለአማራ ክልል አይሰጡ። እንደዚህ በሆነ በፖለቲካም ሴራም ደግሞ አድርገው ወልቃይትን በድግ አድርገው ለትግራይ ክልል አይሰጡ። ሊፈታም ይገባው በህግ አግባብ ነው የሚል መረዳትን እንዳላቸው ነው ከዚህ ንግግር የምንረዳው። ጠቅላይ ሚኒስትሩ ይህን ንግግር ባደረጉበት ጊዜ ገና ብልጽግና ሳይመሰረት ስታ ንግግራቸው መሃል እንደሰማ ነው ኢህአዴግ በጉባኤው እንደወሰነው ይሉ ነበር። ስለዚህ ገና ብልጽግና አልተመሰረተም ያኔ የወደ ስልጣን የመጡ ሰሞን ነው በየአካባቢው የዞሩ ሰዎችን ህዝብን የሚያነጋግሩበት ሰዓት ነበር ይሄንን የተናገሩትና በህግ አግባብ ሊፈታም ይገባው ጉዳይ እንደሆነ ነው የተናገሩት። ቀደም ወልቃይት የበገምድር ነው አይነት ቅላጽ ያለው ንግግር ተናገሩ። አሁን ደግሞ አይ የለም በህግ አግባብ የሚፈታ ቦታ ነው አሉ። ከዚህ በኋላስ ምን ብለው ያቋሉ ጠቅላይ ሚኒስትሩ ስለ ወልቃይት? ሌላ ቪዲዮ ልጋብዛችሁ። ከወልቃይት ጋር በተያያዘ ላንሱት ጥያቄ ብዙ አነባለሁ ብዙም ሰማለሁ። ወልቃይትን በሚመለከት የሚነገሩ ሽረባዎች፣ ሴራዎች፣ ኮንስፓይረሲስ ብዙ ሰማለሁ። የኢትዮጵያ መንግስት በእነዚህ ሽረባዎች ውስጥ እጁ የለበትም። የወልቃይት ህዝብ እንዲገነዘብ እንፈልገው የሚወራው የሚናፈሰው አሉባልታ ውስጥ የኢትዮጵያ መንግስት እጁ የለበትም። እኛ ደቡብ አፍሪካ ሄድ ነው ወልቃይት ወደ አማራ ይሁን ወደ ትግራይ ይሁን የሚለውን ለመወሰን አይደለም። የፕሪቶሪያው ሳሚትም ይሄን ለመወሰን ስልጣን የለውም። ምን አገባውና ነው ኢትዮጵያ መሬት እዛ ሄድ እዚህ ሄድ የሚለው? እኛ እዛ ሄድ ነው እንዴት ሰላም አመተን በንግግር ችግሮቻችን እንፍታ ለማለት ነው። ለምን ወልቃይት ተስቦ እዛ ውስጥ እንደሚገባ አላቅም። ወልቃይት ብቻ እኮ አይደለም ሰሜን ሸዋ ላይ ኦሮሚያና አማራ ጥያቄ አላቸው እሱም ደቡብ አፍሪካ ሄድ። ሲዳማና ወላይታ ብላቴ ጥያቄ አላቸው እሱም ደቡብ አፍሪካ ሄድ። እኛ ሰራ አይደለንም ለምንድ የለንም ቦታው አይደለም። የተስማማ ነው በኢትዮጵያ ህግና ስርዓት ይፈጸም ነው። ከህገ መንግስት በፊት ነው የተወሰደው በጉልበት ነው የተወሰደው ላሉት የኔ ፍላጎት ያስተት እንዳይደገም ነው። ዛሬ በጉልበት ነገ ታገሰ በጉልበት ከሆነ ዘላቂ ሰላም አያመጣም። ወልቃይት ብንፈልግም ባንፈልግም የተወላገደ አማርኛ የተወላገደ ትግረኛ የሚናገር የሁለቱ ህዝቦች ድልድይ የሆነ ህዝብ ነው። ሁለቱን ቋንቋ የሚናገር የተጋባ የተወለደ ህዝብ ነው። ወልቃይቴነቱ ነው አትንኩብኛለው እንጂ ከእንግዲህ በኋላ ትግራይ የሚባል ጋር አልገናኝም አልነጋገርም አላለም አይችልም ቢልም። እንግዲህ ይሄ የጠቅላይ ሚኒስትር ዶክተር አብይ አህመድ ንግግር ፓርላማ ውስጥ የተደረገ ነው። ጥያቄ ተነስቶላቸው ሲመልሱ ነው የተናገሩት። የፕሪቶሪያው ስምምነትን ማhall ላይ ተክሷል። ብዙ ሰዎች ስለ ፕሪቶሪያው ስምምነት ሲነሳ አወዛጋቢ መሬቶች ብሎ ያልፋቸዋል። ወልቃይትና አራያ አወዛጋቢ መሬቶች በህገ መንግስቱ አግባብ ይፈታሉ የሚል የሆነ እንደ በደምሳሳው የተቀመጠ ሐሳብ አለ። ያን ጉዳይ ያነሱና የፕሪቶሪያው ስምምነት አልተፈጸመም የሚል ተደጋጋሚ ጥያቄ የሚያነሱ ሰዎች አሉ። ጠቅላይ ሚኒስትሩ እንዳሉት ግን የፕሪቶሪያው ስምምነት ወልቃይት የትግራይ ይሁን ያማራ ይሁን ብሎ አልወሰነም የሞሰነም ስልጣን ደግሞ የለውም በግልጽ የተናገሩት ነገር ነው። ከዛ ውጪ ደግሞ ቀደም ለመጠቃቀስ ሞክረ ያለው አሁንም ጠቅላይ ሚኒስትሩ እንዳሉት
በጉልበት ደግሞ ከምንድነው ከሕገ መንግስቱ በፊት ነው የተወሰደው በጉልበት ነውና በጉልበት እንውሰድም ደግሞ ወስደናል በጉልበት አሁን የኛ ነው የሚል መረዳትም ደግሞ ያላችሁ ሰዎች አሉ። ሌላውና አሁን ምናልባት መንግስት ቢሆን ደስ የሚለው እና ጠቅላይ ሚኒስትሩም ደግሞ ጨረፋ አድርጎ የተናገሩት ምናልባት እኔ ሊሆን ይችላልም ብዬ መጠበቀው ወልቃይት አሉ የተወላገደ አማርኛ የተወላገደ ትግረኛ የሚናገር የሁለቱ ክልሎች ድልድይ የሆነ ህዝብ ነው። ምን ማለት ነው? ይሄን እንዴት ነው ምን ተረጉመው? ትግራይ ነህ ብቻ ብለን ወደ ትግራይ ልናካልለው ምን እንችለው አካባቢ አይደለም። ወይ ደግሞ አማራ ነህ ብለን ወደ አማራ ብቻ ምናጠጋጋው አካባቢ አይደለም። ከሁለቱም ህዝብ የተውጣጣ ሁለቱንም ቋንቋ ያወላገደ የሚናገር ምናልባት በጊዜ ሂደት ወልቃይት የሚባል ቋንቋ ሊፈጠር ይችላል ፎርዛት ማተራላቀም ከሁለቱ ቀይት ግን ወልቃይቴ ሲባል አማርኛንም ትግርኛንም ያንሻፈፈ የሚናገር የሆነ የራሱ ማንነት ያለው አካባቢ እንደሆነ ያ አይነት መረዳት እንዳላቸው ከጠቅላይ ሚኒስትሩ ንግግር እረዳለሁ። ይሄንና የዚህ አካባቢን ችግር ለመፍታት ያሉት አማራጮች ምንድናቸው ሚሉትን ማየት ያስፈልጋል። አሁን የአማራ ክልል ይሁን ብሎ ትግራይ ክልል ቢስማማ የአማራ ክልል ሆኖ በሰላም ይፈታል ጉዳዩ። ግንም ይሆን አይደለም ትግራይ ክልል እንደዛ አይደለም። የትግራይ ክልል ይሁን ብሎ የአማራ ክልል ቢስማማ ጉዳዩ በሰላም ይፈታል። ግን የአማራ ክልል እንደዛ ስለማይል ይሄም የሚሆን አይደለም። ይሄንን ለማስተረቅ ያሉት ሁለት አማራጮች ናቸው። ወይ ህዝበ ውሳኔ ማድረግ አለዛም ወልቃይትን ራሱን የቻለ ክልል ማድረግ። ህዝበ ውሳኔ ያድርግ ሲባል ሁለቱም ክልሎችን ቢነው የሚሉት ምክንያታቸውን ቀደም ዳሰናል። ከትግራይ ክልል በኩል ብዙ የተፈናቀሉብን ሰዎች አሉ። አሁን ደግሞ ያቶ ጌታቸው ረዳን መግለጫ ሲነስድ የፌደራል መንግስቱ ራሱ እዛ አካባቢ ሰዎች ያሳፈረ ነውና ዲሞግራፊውን እየለወጠው ነውና ህዝበ ውሳኔ ጥቅም የለውም ስለዚህ በፍጹም ሪፈረንደም አንስማማም ይላሉ። ከአማራ ክልል በኩል ደግሞ ቀደም ለማለት እንደሞከርኩት አርቲፊሻል የሆነ የህዝብ አሳፋፈር ነበር። ከሌሎች የትግራይ ክልል አካባቢዎች መጥተው የሰፈሩ ሰዎች ስላሉ ህዝበ ውሳኔ ቢደረግ ድምጹን ያዛባዋል የሚል አቋም ስላላቸው በህዝበ ውሳኔ አይስማሙም። ስለዚህ የሁለቱን ክልል ጉዳዮች በህዝበ ውሳኔ እንፍታው የሚለው የህገ መንግስታዊ አካሄድ አሁን ትርጉም አልባ ነው የሚሆነው ማለት ነው። ይህንን ነገር በሰላም ለመፍታት አመቺ አይደለም። ስለዚህ የተሻለ አማራጭ ምንድነው? ሰሞኑን ጠቅላይ ሚኒስትሩ ከትግራይ ክልል አመራሮች ጋር አደረጉት በተባለው ምክክር ላይ አንስተውታል ተብሎ የሚታመነው ጉዳይ ይሄ ነው። ወልቃይት ራሱን የቻለ ክልል ይሁን የሚል ይሄ ነገር በሰላም ሊፈታው ይችላል ወይ? የዛን አካባቢ ችግር ካልን ካሉት አማራጮች እኔ ቢሆን ጥሩ የሚሆነው በእኔ አመለካከት በእኔ አረዳድ ቢሆን ጥሩ የሚሆነው ጉዳዩን ለህዝቡ መተው ነው። እዛ አካባቢ ያለው ህዝብ መተው። ብዙ ሴራዎች እንዳሉት ጠፍቶኝ አይደለም። የትክክለኛ እዛ ቦታ ላይ ያለው ህዝብ ቁጥር ማን ነው? ቁጥሩስ ምን ያህል ነው የሚለው ጉዳይ ብዙ ሴራዎች የተሰሩበት ጉዳይ መሆኑ ጠፍቶኝ አይደለም። ግን ከኔም ከጠቅላይ ሚኒስትሩም አማራና ትግራይ ክልልን ከሚመሩትም ሰዎች በላይ ጉዳዩ ወልቃይት አካባቢ የሚኖሩ ሰዎች ጉዳይ ነው። እነዚህ ሰዎች ማንነታቸው የቱ ነው የሚል ጥያቄ ቀርቦላቸው በህዝበ ውሳኔ ሊፈቱት የሚገባ ጉዳይ ነበር። ይሄ በህዝበ ውሳኔ የሚፈታው ጉዳይ የሚያመጣው ውጤት ገና ለገና እኛን ይጎዳናል ከሚል መነሳት አሁን ያሉ ፖለቲከኞች ስለሚስቡት ስለሚወጥሩት ነው እንጂ ጉዳዩ በህዝብ ውሳኔ ቢፈታ ሰላም ያገኝ ነበር የሚል መረዳት አለኝ። ምናልባት ግን ህዝብ ውሳኔ ደረጃ መድረስ የማይገባን ከሆነ ምናልባት ፕሮሰሱ ተጀምሮም ቢሆን አላቀም ህገ መንግስታዊ ማሻሻያ ከተደረገ የወልቃይትና የራያ ጉዳይ በአንድ ሌሊት ጥቅም አልባ ቦታዎች ሆነው ያርፋሉ። ምክንያቱም ህገ መንግስት ተሻሽሎ ፖለቲካችን ከመሬትና ከብሔር ከተላቀቀ በጣም ተራ ቦታዎች ይሆናሉ። ክልል ከፈረሰ በጣም ተራ ቦታዎች ነው የሚሆኑት። አሁን ህገ መንግስቱ አይደለ ክልሎች ፈጥሮ መሬትን ለክልሎችና ለብሔሮች የሰጠው? ህገ መንግስታዊ ማሻሻያ ተደርጎ የብሔር ፖለቲካ የለም ቢባል ኢትዮጵያ ውስጥ የዜግነት ፖለቲካ ነው ያለው ቢባል ክልሎች ይፈርሳሉ ማለት ነው። ክልል ከፈረሰ የኔ ነው ወልቃይቴ ነው የሚሉ ክልሎች አይኖሩም ማለት ነው። ስለዚህ የወልቃይቴ ራያ ሌሎችን ቦታዎች እንደ የማንነት ጥያቄ የሚነሳባቸው ቦታዎች ጥቅም አልባ ነው የሚሆኑት። ስለዚህ ምናልባት ነገ ከነጎዲያ የሆነ ፓርቲ አሸንፎ የሆነ ፓርቲ ስልጣን ይዞ ለሚቀይረው ህገ መንግስት ተብሎ ዛሬ ወልቃይትና ራያ ዋጋ መክፈል እንደሌለባቸው ይስማኛል። ይሄ የግል መረዳቴ ነው። ከዛ ሲያልፍ ህገ መንግስቱ ላይ አይሻሻልም
በዚሁ ነው የሚከተለው ለሚከተሉት ብዙ አመታትም ከተባለ ህገ መንግስቱ ለነዚህ ሰዎች የሚፈቅድላቸው ህዝበ ውሳኔ የሚባል ነገር አለ። ህዝበ ውሳኔ ለሲዳማ ተፈቅዶ ሲዳማ ክልል ሆኗል። ደቡብ ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች እኛ በህገ መንግስቱ ምክንያት በሰጠን መብት ምክንያት ክልል መሆን አለብን ብለው እነ ሲዳማ እነ ምዕራብ ኢትዮጵያ መናምን የሚባሉ ክልሎች ተፈጥሯል። ለነሱ የተፈቀደው ህገ መንግስታዊ መብት ለወልቃይትና ለራያ ለምን እንደሆነ የሚነፈገው እነሱም በህዝበ ውሳኔ አማራ ነኝ ትግሬ ነኝ ሊሉ ይችላሉ። የለም ራሳችንን የቻልን ክልሎች ነንም ሊሉም ደግሞ ይችላሉ። ብዙ ሰው የሚስማማበት ነገር ይሆናል ብዬ አስባለሁ። ህዝበ ውሳኔውን ግን ሁለቱ ክልሎች ካልፈለጉት የመጨረሻው እና ብቻኛው የሰላም አማራጭ ሊሆን የሚችለው ወልቃይት ራሱን የቻለ ክልል እንዲሆን ማድረግ ነው። ይሄ መስለኛል የጠቅላይ ሚኒስትሩ ፍላጎት የፌደራል መንግስቱ ፍላጎት። ሲናገሩ እንደሰማችኋቸው ከነገግራቸው ድምጸት እምንረዳው ያንን ነው። ወልቃይቴ የሚባል የሆነ ማህበረሰብ አለ። ለካሁን አዲስ አበባ ውስጥ የሚኖረውን ሰው አዲስ አበባዊ ማለት እንደተጀመረው ወልቃይት ውስጥ የሚኖረውን ሰው ወልቃይቴ ማለት አማራ ነው ትግራይ ነው ከማለት ይልቅ ወልቃይቴ ነው ብሎ የመግለጽ አረዳድ ያለው አማርኛና ትግርኛን አንሻፎ የሚናገር ነው ምናምን ብለው ጠቅላይ ሚኒስትሩ በሚገልጹበት አካሄድ በዛ አውድ በዛ አግባብ እንረዳው ካለን። ስለዚህ ሁለቱ ክልሎች በዚህ መካረር ውስጥ ሆነው የፌደራል መንግስቱ ለከሌሁን ብሎ ለመወሰን ስለተቸገረ በጣም አጣብቂኝ ውስጥ ስለገባ ያሉ አማራጭ ይሄንን ማድረግ ነው የሚሆነው። እጠብቃለሁ ምናልባት ቀደም እንዳልነው ይሄገ ያሁን የምክክር ኮሚሽኑ የሚያደርጋቸው ንግግሮች ቶሎ ተጣድፈውና የህገ መንግስት ማሻሻያ ካልተደረገ ወልቃይት የሚባል ሌላ ተጨማሪ ክልል ራያ የሚባል ሌላ ተጨማሪ ክልል ሊኖር ይችላል በየኔ ተጠብቃለሁ። ምናልባት የጠቅላይ ሚኒስትሩና የፌደራል መንግስቱ ምክር ሐሳብ ይሄ ሊሆን ይችላል በየ አስባለሁኝ። ከዛ በመለስ ግን ያሉት የየክልሎቹ መጓተትና ውጥረት መፍጠር ዳግም ለግጭት ራስን ከመዘጋጀት በዘለለ የሚፈጥሯቸው ነገሮች ያሉ አልመሰለኝም። ስለዚህ ከሁሉም የጉዳዩ መልከተኛል ከሚሉ ሰዎች ጉዳዩን በስክነት ማየት ይገባል። አሁን ማናቸው አቶ ጌታቸው ረዳ በሰጡት መግለጫ ፌደራል መንግስቱ እዛ አካባቢ በርግጥም ሰው ያሰፈረ ከሆነ የሆነ ፖለቲካዊ ሴራ ሊኖረው ይችል ይሆናል። እርግጠኛ ሆኖ ግን የሳቸውን ንግግር ይዞ ማውራት ከባድ ነው የሚሆነው። የፌደራል መንግስቱ ዋና አቋም ምንድነው ካልን ሊነግሩን የሚችሉት ጠቅላይ ሚኒስትሩ ናቸው። ጠቅላይ ሚኒስትሩ ደግሞ ይያሉን ያሉት እንደዚህ ነው፣ ምናልባት ወልቃይት የሚባል ክልል ሊኖር ይችላል ብዬ እጠብቃለሁኝ። ስለዚህ አሁን ላይ ወልቃይት በዚህ የተኩሳት መጠን በዚህ የተኩሳት ደረጃ ላይ ያለችው የትግራይ ተሁን የአማራ ተሁን የሚባሉ ብዙ መወጠሮች ብዙ ፍትጊያዎች ያሉባት ቦታ ነች። መጨረሻዋ ምን ይሆናል ለሚለውን ያው ሁላችንም እንግዲህ ጊዜ መልስ ይሰጠናል ለምንጠብቀው ነው የሚሆነው። ግን ከትግራይም ከአማራም ከፌደራል መንግስትም በኩል ያለው አቋም ይሄ ነው። በተቻለ አቅም እዛ ወልቃይት ውስጥ ያሉ ሰዎችም ደግሞ የሚናገሯቸውን ነገሮች ለማሳየት ሞክር ያለው የቀድሞ የህወሓት ታጋዮች የሚሉትንም ነገር ለማሳየት ሞክር ያለው የጠቅላይ ሚኒስትሩንም አቋም ለማሳየት ሞክር ያለው። እንግዲህ በአጠቃላይ ወልቃይት አሁን ያለችበት ሁኔታ ይሄ ነው ማለት ነው። እንዳልኳችሁ እኔ የምመርጠው በህዝብ ውሳኔ ቢፈታ ነው፣ ምክንያቱም ጉዳዩ የህዝቡ ነው። እኔ ይሄ ነኝ ካለ ልንከለክለው ስለማንችል፣ ያም አይሆን ከሆነ ግን ምናልባት በብዙ ፐርሰንት ደረጃ አዳዲስ ክልሎች ሊፈጠሩ ይችሉ ይሆናል ወደፊት ብዬም ደግሞ እጠብቃለሁ ማለት ነው። ወልቃይትን በተመለከተ ሰሞኑን ከፈጠረችው ትኩሳት አንጻር ትንሽ ልንልባት ይገባል ከሚል ነው ይህንን ፕሮግራም ዛሬ ያዘጋጀውላችሁ እና ቪዲዮች ያመጣውላችሁን ቪዲዮች በዚህ መልኩ አጠናቀቅ ያለው። ሀሳብ አስተያየቶቻችሁን እንደተለመደው ልታጋሩን ትችላላችሁ። የስልክ ቁጥራችን በቪዲዮቻችን ላይ ስክሮል ያደርጋል ዲስክሪፕሽን ላይ እናስቀምጠላችኋለን። ይሄ ቢሆን እንደዚህ ቢደረግ የምትሏቸው ሀሳቦች ካሉ እንጋራችኋለን፣ ለፕሮግራማችን ግብአት ይሆኑናል። እነዚህ ቪዲዮች ላይም ደግሞ እስቲ የሆነ እይታ ካላችሁ ብታጋሩ፣ የምትሏቸውን ቪዲዮችም ደግሞ በቴሌግራም አድራሻችን በኩል ቪዲዮ ላይ ስክሮል በሚያደርገው ስልክ ቁጥር የቴሌግራም አድራሻ በኩል ልትልኩልን ትችላላችሁ። እኛ አይተን የእኛን ደግሞ ምልከታ እናስቀምጥባችኋለን ማለት ነው። ስለዚህ ዛሬ ፕሮግራማችን እዚህ ላይ ያበቃል። ፕሮግራሙን አዘጋጅቼ ያቀረብኩላችሁ አማደ ገፋ ነኝ። እስከ ፍጻሜው ድረስ አብራችሁኝ ቆይታችሁ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሚቀጥለው ጊዜ በሌሎች ቪዲዮዎች ደግሞ ደግሜ ያገኛችኋለሁ። እስከዚያው ጤና ይስጥልኝ።